ኢትዮጵያ የመጀመሪያ ደረጃ የጤና ክብካቤ አገልግሎትን በተሻለ ደረጃ ለማስፋፋት የ15 ዓመት የጤና ኤክስቴንሽን ፍኖ ካርታ አዘጋጅታ በመላው አገሪቱ የተገበረች መሆኑ መነገሩ እንመለከታለን ይህ ሲነገር የሰማነው ከሳራ በታች ለመጀመሪያ ጊዜ ነው የሚደረገው የተባለው የመጀመሪያ ደረጃ ጤና ክብካቤ አገልግሎት ጉባኤ በአዲስ አበባ መካሄድ በጀመረበት ጊዜ ነው እድሜ ያስበጋሻው በጉባኤው መክፈቻ ላይ ተገኝቶ ተከታዩን ዝርዝር ዘገባ አሰናድቷል ከጳግሚ 1 እስከ 3 2015 ዓ.ም ተምረት መዲና አዲስ አበባ ማስተናገድ የጀመረችው ዓለም አቀፍ የመጀመሪያ ደረጃ ጤና ክብካቤ አገልግሎት ጉባኤ ከሳሃራ በታች ባለው የአፍሪካ ምድር ሲካሄድ ይህ የመጀመሪያ ጊዜው ነው ጤና ሚኒስቴር ከመጀመሪያ ደረጃ የጤና ክብካቤ ኢንስቲትዩት ጋር በመሆን ባሰናዱት በዚህ ጉባኤ ከመላው ዓለም በዚሁ ጉዳይ ላይ የሚሰሩ ከ500 በላይ ተሳታፊዎች እየተካፈሉበት ይገኛሉ ይህ ጉባኤ የመጀመሪያ ደረጃ የጤና ክብካቤን በማስፋፋት ዓለም አቀፍ የጤና አገልግሎት ራሽነት ግብን ለማሳካት የሚያስችሉ ሐሳቦች የምርምር ውጤቶችና ልምዶች የሚቀርቡበት የዘርፉ ተቋማትና ኃላፊዎችም የሚገናኙበት መድረክ ስለመሆኑ ሰምተናል በመክፈቻው መርሃ ግብር ላይ ንግግር ያደረጉት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን በኢትዮጵያ የተተገበረው የጤና ኤክስቴንሽን መርሃ ግብር እንብዛም የጤና አገልግሎት በማይገኝባቸው አካባቢዎች ትልቅ ውጤት ማምጣቱን አንስተዋል ኢትዮጵያ ዊዝ በኢትዮጵያ ባለን የፖለቲካ ቁርጠኝነት የበሽታ መከላከል ተደራሽነትን ለማረጋገጥ ትልቅ ሚና ያለውን የመጀመሪያ ደረጃ የጤና ክብካቤን በማስፋት ረገድ ትልቅ ስራ ሰርተናል ከሀገራችን የሰንደቅ ዓላማ ፕሮግራሞች አንዱ የሆነው የጤና ኤክስቴንሽን አገልግሎት መሠረታዊ አገልግሎቶችን በተለይም በገጠር ለሚገኙ በቂ የጤና አገልግሎት ለማያገኙ ዜጎቻችን ቅርብ እንዲሆን አድርጓል አገልግሎቱን የሚሰጡ ባለሙያዎችን አሰልጥነን አሰማርተናል ይሁንና ይህ እንዳልሆነ ብዙ እንደሚቀረን ደግሞ እንረዳለን ይህ ጉባኤም በዚህ ረገድ አንዱ ከአንዱ ለመማር ጥሩ መድረክ ይሆናል ብያማል በተጣበበ የስራ ሁኔታ ምክንያት በጉባኤው ላይ በአካል መገኘት እንዳልቻሉ የገለጹት የዓለም የጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም ከሚገኙበት ስዊዘርላንድ የቪዲዮ መልእክት አስተላልፈዋል በዚሁ መልእክታቸው የመጀመሪያ ደረጃ ጤና ክብካቤ እርሳቸው የኢትዮጵያ የጤና ሚኒስትር በነበሩበት ጊዜም ትልቁ የተቋሙ ትኩረት መሆኑን በመጥቀስ የነበሩ ስኬቶች ተጠብቀው ተጨማሪ ስራዎች መሰራታቸው እንደሚያስደስታቸው ገልጸዋል ዋና ዳይሬክተሩ የመጀመሪያ ደረጃ ጤና ክብካቤ ወጭ ቆጣቢና ፍትሐዊ በሆነ ሁኔ የጤና አገልግሎት ተደራሽነትን ለማስፋት እጅግ አስፈላጊ ነው ብለዋል ፖለቲካዊ ቁርጠኝነትና ጠንካራ የፋይናንስ ስርዓት ማስፈን ደግሞ የመጀመሪያ ደረጃ የጤና ክብካቤ አገልግሎትን ለማስፋፋት ወሳይ መሆናቸውን ነው ያነሱት የጤና ሚኒስትሯ ዶክተር ሊያታደሰ በበኩላቸው ጉባኤው ዶክተር ቴድሮስ በንግግራቸው የጠቀሱት የመጀመሪያ የጤና ክብካቤን ፋይናንስ የማድረግ ጉዳይ ላይ እንደሚነጋገር ነው ከመገናኛ ብዙሀን ጋር በነበራቸው ቆይታ የነገሩን የመጀመሪያ ደረጃ የጤና ሀድ በጣም መሰረታዊና ቁልፍ እንደሆነ ይታወቃል ግን በሚፈለገው ልክ ደግሞ በመጀመሪያ ደረጃ ጤና ደረጃ የሚሰጠው አገልግሎት እና እንደ ሀገራትም የሆኑ ሌሎች ለጋሽ አካላት እዛ ላይ የሚያደርጉት ኢንቨስት የሚያደርጉት መጠን በበቂ ሁኔታ እያደገ አለመሆኑና በተለይ ደግሞ ባለፉት አመታት የነበሩ በርካታ ችግሮች እንደ ሀገርም እንደ አለምም የፈተኑትም አንድ ችግር አንዱ ጉዳይ ጤና እንደመሆኑ እዚህ ላይ የሚደረገው ኢንቨስትመንት መጨመር እንዴት ይችላል ባየናቸውም ደግሞ በተለይ ባለፉት ጥቂት አመታት ያየናቸው ከኮቪድ ወረርሽን ጀምሮ ያሉት ችግሮች እዚህ መጀመሪያ ደረጃ ጤና ሀድ ላይ የበለጠ ኢንቨስት ካረግን ነው መደበኛ ጤናም ከመከላከል ጀምሮ ያሉትንም ሆነ ችግሮች የህብረተሰብ ጤና አደጋዎች ወረርሽኞች ሲከሰቱም ቶሎ ምላሽ መስጠት የሚችል የማይበገር የጤና ስርዓት ለመገንባት ይሄ ቁልፍ መሆኑን ያሳይበት ያሳየ ጊዜ ነው እነዚህን ጉዳዮች የሰማ ሰው መቼም በኢትዮጵያ በዚህ የመጀመሪያ ደረጃ የጤና ክብካቤ ምን ተሰርቶ ይሆን የሚል ጥያቄ ይፈጠርበታል በጉዳዩ ዙሪያ በጤና ሚኒስቴር የህብረተሰብ ተሳትፎና የመጀመሪያ ደረጃ ጤና ክብካቤ መሪ ስራ አስፈጻሚ እስራኤል አታሮን አነጋግረናቸዋል በኢትዮጵያ ውስጥ 42500 በላይ የሆኑ ጤና ኤክስቴንሽን ባለሙያዎች ያም አብዛኛዎቹ 95 ና ከዛ በላይ ሴቶች የሆኑት ለሴቶችና ለህፃናት አገልግሎት መስጠት በቀላሉ መድረስ የሚችሉ ኳልፋይ ሆኖ ሰልጥ ነው በደሞዝ ተቀጥሮ ትልቅ ኮሚትመንት ተወስቶ ይሄን ፕራይመሪ ሄልዝ ኬር ሰርቪስ ወይም ደግሞ የፕራይማሪ ሄልዝ ኬሩን ወደ ቤት ለቤት ለማውረድ በኢትዮጵያ ሲስተም ውስጥ ተሞክሯል ባለፉት ሀያ ዓመታት ይሄ ሲሞከር የመጣውን ለውጥ ስንመለከት እጅግ በጣም በርካታ የሆኑ የህፃናትና የእናቶች ሞት መቀነስ ታይቷል እጅግ በጣም በርካታ የሆኑ ተላላፊ በሽታዎች ብዙ ሰዎችን ህይወት ሲበላ የነበረው እንደነ ወባ እንደነ ቲቪ እንደነ ኤችይቪ የመሳሰሉ በሽታዎችን የመቀነስ ስራዎች የተሰራው ቤት ለቤት ሲሰጥ ነበረው በዚህ መልክ ዓለም አቀፍ የጤና አገልግሎት ተደራሽነትን ለማሳካት ዓለም እየተጠቀመበት ባለው የመጀመሪያ ደረጃ ጤና ክብካቤ መንገድ ኢትዮጵያም የራሷን ጥረት እያደረገች ነው አገልግሎቱ የበለጠ ጥራት ያለው እንዲሆን ደግሞ የመጀመሪያ ደረጃ ጤና አገልግሎት መስጫ የሆኑ ጤና ኬላና ጤና ጣቢያዎችን ደረጃ ማሻሻልን ባካተተ መልኩ እየተጀመረ ነገር አለ ብለውናል አሁን ደግሞ በቅርብ ጊዜ ይሄ ወደ ኮሚኒቲ የሚወርደውን ቤት ለቤት የሚሰጠውን አገልግሎት ጥራቱን ባሻሻለ መንገድ እንደዚሁም ደግሞ ተደራሽነቱን የበለጠ ወደ ህዝቡ ለማቅረብ ሄልዝ ኤክስቴንሽን ፕሮግራም ኦፕቲማይዜሽን የሚል ወይም ደግሞ ጤና ኤክስቴንሽን ፕሮግራም ማክሲመም ኢፈርቱን ተጠቅሞ የማስፋ ስራ የ15 ዓመት ፍኖተካርታ እንዲወጣ ተደርጎ ያ ፍኖተ በሀገር ደረጃ ቅድም በተገኙ በዲፒቲ ፕራይም ሚኒስትሩ አመራር ተሰጥቶ በክልሎች እየተመራ ነው ማለት ነው ስለዚህ አሁን አክስለሬት እያደረገን ነው ለመድረስ እየሮጠን ማለት ነው ጠቅላይ ሚኒስትር አብይ አህመድ በዛሬ ሁለት የተከበረውን የአገልጋይነት ቀን ምክንያት በማድረግ ሀገራቸውን ከ ስምንት ዓመታት በላይ ላገለገሉ የፌዴራል ተቋማት ሰራተኞች እውቅናና ሽልማት አበርክተዋል ከጠቅላይ እጅ ልዩ ሽልማት ከተቀበሉት የሀገር ባለውለታዎች መካከል የጠቅላይ ሚኒስትሩ የኢኮኖሚ ጉዳዮች አማካሪ ና ለረጅም ጊዜያት በአሜሪካ የኢትዮጵያ አምባሳደር የነበሩት አምባሳደር ግርማ ብሩ በተባበሩት መንግስታት ድርጅት የኢትዮጵያ አቋሚ መልክተኛ የነበሩት አምባሳደር ታዬ አጽቀ ስላሴ ና ለረጅም ጊዜያት የኢትዮጵያ ብሔራዊ ባንክ ገዢ የነበሩት አቶ ተክለወልድ አጥናፉ ይገኙበታል በዚሁ ጊዜ ሀገርን በታማኝነት ማገልገል የህይወት ዘመን ትልቅ ውስጦታ ነው ያሉት ጠቅላይ ሚኒስትሩ እናንተ ሀገርን በታማኝነት በማገልገላችሁ ለትውልዱ አሻራችሁን አሳርፋችኋል ና ይገባችኋል በማለት ለተሸላሚዎች መልእክታቸውን አስተላልፈዋል የማገልገል ውጤት የህይወት ዘመን ኢንቨስትመንት በመሆኑ አደራችሁን በበቃት በመፈጸም የሀገር ለታ ስለሆናችሁ ኢትዮጵያ ምንጊዜም ታመሰግናችኋለች ሲሉም አክለዋል ጠቅላይ ሚኒስትር አብይ አህመድ በተመሳሳይ በዛሬ ሁለት የተከበረውን የአገልጋይነት ቀን ምክንያት በማድረግ የአዲስ አበባ ከተማ አስተዳደር በከተማ አርባ ዓመት ና ከዚያ በላይ ላገለገሉ መምህራንና የትምህርት አመራሮች እውቅና ሰጥቷል ስለ አገልግሎታችሁ እናመሰግናለን በሚል መሪ ቃል በተካሄደው በዚህ መርሃ ግብር ለ152 መምህራኖች ና የትምህርት ተቋማት አመራሮች ነው የምስጋና መርሃ ግብሩ የተከናወነው በመድረኩ ላይ የተገኙት የአዲስ አበባ ከተማ ከንቲባ በ አበቤ ኢትዮጵያ የዛሬው ገጽታ እንዲኖራት በተለያዩ ጣውረድ ውስጥ ትውልድን በእውቀት ለቀረጹት መምህራን ምስጋና ማቅረብ ግዴታ ነው ብለዋል እለቱ አርባ ና ከዛ በላይ ዓመታት ላገለገሉት መምህራን የከተማ አስተዳደሩ ከምስጋና የምስክር ወረቀት በተጨማሪ ሜዳሊያ ና የተለያዩ ሽልማቶችን አበርክቶላቸዋል ከዚሁ ከአገልግሎት ቀን መረጃ ሳንወጣ የአዲስ አበባ ከተማ ከንቲባ ዳነች አበቤ በሀገር አቀፍ ደረጃ የተሰየመውን ጳግሜ አንድ የአገልግሎት ቀንን አስመልክቶ የከተማ ሲቪል መስገባ ና አገልግሎት ኤጀንሲ ዋና መስሪያ ቤት መርቀው ለአገልግሎት ክፍት ባደረጉበት ወቅት አገልግሎት ሰጪ ተቋማት አዲሱን አመት በአገልግሎት ሰጪነት መንፈስ ሊቀበሉ እንደሚገባ አሳስበዋል የአገልግሎት ቀንን ከተመለከቱ መረጃዎች ወጣ ብለን ሌሎች መረጃዎቻችንን ደግሞ እናጋራቸው የኤርትራ መንግስት የትግራይ የሰላም ስምምነት ከተፈረመ በኋላ በክልሉ ፈጽሟል የተባለውን የሰብአዊ መብት ጥሰት አስተባበለ አምነስቲ ኢንተርናሽናል ሰሞኑን ባወጣው መግለጫ የፕሪቶሪያ የሰላም ስምምነት ከተፈረመ በኋላም የኤርትራ ወታደሮች በትግራይ መጠነሰፍ የሰብአዊ መብት ጥሰት ፈጽመዋል ያለበትን መግለጫ አውጥቶ ነበረ አምነስቲ በዚሁ መግለጫው በኢትዮጵያ መንግስትና በህወሀት መካከል የሰላም ስምምነት ከተፈረመ በኋላ የኤርትራ ጦር የአካባቢውን ነዋሪ በዘፈቀደ ይገድል ነበር በሴቶች ላይም የፆታ ጥቃት ፈጽሟል ሲል ዝርዝር ጉዳይ የተነተነበትን ሪፖርት አውጥቷል ይሁንና የኤርትራ ማስታወቂያ ሚኒስትር ትላንት ባወጣው መግለጫ የአምነስቲን ክስ እርባና ና አፍራሽ የሆነ ሲል አጣጥሎታል አምነስቲ ምርመራውን ሲያካሄድ ስህተት የሆነ አካሄድን መርጧል ያለው መግለጫው በዚህም የኤርትራ ህዝብን ለማዋረድ ያልተሳካ ሙከራ አድርጓል ያለ ሲሆን የኤርትራ ጦር ከሰላሙ ስምምነት በኋላ በትግራይ ፈጸመው ስለተባለው ሰብአዊ ጥሰት የኢትዮጵያ መንግስት እስካሁን ያለው ነገር የለም በተባበሩት መንግስታት ድርጅት የተመራ የረዳየት ተቋማት የሉካን ቡድን ዛሬ አማራ ክልል መግባቱ ተነግሯል ወደ ክልሉ ገብተዋል ከተባሉ የረዴት ተቋማት ተወካዮች መካከል የተባበሩት መንግስታት ድርጅት የሰብአዊ እርዳታ አስተባባሪ የተባበሩት መንግስታት ድርጅት የሰብዊ ጉዳዮች ማስተባበሪያ ጽፈት ቤት የመንግስታቱ ድርጅት የስነ ህዝብ ድርጅት ምክትል ተወካይ ና የጸጥታ ዋና አማካሪ እንዲሁም የኬር የሀገር ውስጥ ዳይሬክተር እንደሚገኙበት የአማራ ሚዲያ ኮርፖሬሽን ዘግበዋል ወደ አማራ ክልል በዛሬ ሁለት የገቡት ተወካዮቹ በክልሉ ስላለው የጸጥታ ችግር ብሎም ደግሞ በክልሉ ላሉ ተፈናቃይና ተጎጂዎች ሊቀርብ ስለሚገባው የሰብዊ ድጋፍ ይመክራሉ ተብሎ ይጠበቃል